ዛሬ እንደሚታወቀው እንግዲህ በቤተ ክርስቲያን ዳግም ትንሳኤ በመባል ይታወቃል። እግዚአብሔር አምላካችን ኢየሱስ ክርስቶስ ከሰማይ ሰማያት ወርዶ ከመቤታችን ከቅድስተ ቅዱሳን ድንግል ወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ዓለም ስለኔና ስለናንተ መከራን ተቀብሎ ሞቶ ከተነሳበት ሳምንቱ ነው። በነዚህ ዙሪያና በሳምንቱ ውስጥ በነበሩት ቀናት በቤተ ክርስቲያን በሚባሉት ሲያሚዎች ላይ ተመስርተን እንነጋገራለን። እንግዲህ ትንሳኤ ትልቅ ነገር ነው እና ትንሳኤን ስናስብ ሁላችንም በህይወታችን የሞተብን ነገር እግዚአብሔር እንደሚያስነሳው አብሮ እምነት በመያዝ ነው ማሰብ ያለብን። ጌታ ኢየሱስ ክርስቶስ ሞተ ስንል ሞቱን በሚመስል ሞት በጥምቀት ከሱ ጋር ተባብረናል። ሞቱን በሚመስል ሞት ከሱ ጋር የተባበረ ሁሉ ደግሞ ትንሳኤውን በሚመስል ትንሳኤ ይነሳል። እሱ መንፈሳዊ ነገር ነው። በምንኖርበት ዓለም ደግሞ የሞቱብን ነገሮች ካሉ ከዘመን ርዝመት የተነሳ ከዳተኝነት የተነሳ እንደ እግዚአብሔር ሐሳብና ፈቃድ ካለ መኖር የተነሳ በህይወታችን የጎደሉ በህይወታችን ሞቱብን የምንላቸው ላይ ሁሉ ትንሳኤን የምንለምንበት ጊዜ እንዲሆንልን እግዚአብሔር ቅዱስ ፈቃድ ይሁንልን። ሰሞኑን ያለንበት ነገር እንደምታውቁት በዓለም ላይ አድሎ ትልቅ ኃይልም ትንሽ ኃይልም ሀብታም ሳይል ደሃ ሳይል የተማረ ሳይል ያልተማረ ሳይል በሁሉንም እኩል ያደረገ በሽታ ሁላችንን በቤታችን አስቀምጦናል። በስራም በአገልግሎትም ሁሉንም ነገር ከቤት ነው የምናደርገውና እኔም ያው ከቤቴ ውስጥ ነው እንግዲህ ሊቀልስተናትም ቀድም እንዳያችሁት ከቤቱ ውስጥ ነው በዛሬው ዕለት ወደ ቤተክርስቲያን መሄድ የማንችልባቸው ሁኔታዎች ስለተፈጠሩ በዚህ ምክንያት ነው እኔም እናስተላልፈውና እግዚአብሔር በዚህም ላይ ትንሳኤ እንዲሰጠን እንዲምረን ይምረት ፍቱን እንዲመለስልን ቁጣውን በትግስቱ እንዲቀይርልን የምንለምንበትም ጊዜ ነው። እንግዲህ ከትንሳኤ ትልቅ ነገር ነው ብያችኋለሁ። ይሄ ትንሳኤ እግዚአብሔር አምላክ ከፍጥረት በፊት ለኛ ያቀደው ነው። አውሪያው ቅዱስ ጳውሎስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 20 እስከ 21 ይላል፣ ዓለም ሳይፈጠር እንኳን አስቀድሞ ታወቀ፣ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለናንተ በዘመኑ መጨረሻ ተገለጠ ይላል። የትንሳኤ ጉዳይ እንደ እንግዳ ደራሽ ሳይሆን ሰው ከወደቀበት ጊዜ አንስቶ በብዙ የነቢያት ቃል በቅንያት በመዝሙራት እግዚአብሔር ሲናገር የኖረ እና ያንን የተናገረውን ደግሞ መጥቶ የፈጸመበት ነው ብሎ ነው ቅዱስ ጴጥሮስ የሚናገረው። ይሄም ደግሞ ለእናንተ ነው ይላል፣ ለማንም አይደለም፣ ለእግዚአብሔር አይደለም። ትንሳኤ ለኛ ነው፣ ማማቱም ለኛ ነው። ምክንያቱም ከዚህ ከሆነው ነገር ውስጥ እግዚአብሔር የሚጠቀመው ነገር የለም። ለእናንተ ይሄን አደረገው፣ ለሰው ልጆች ይሄን አደረገው አስቀድሞ ሲናገር በትንቢቱ ቃል ሲያስረዳ በነቢያት አፍ ሲገልጥልን በምሳሌ ያለ ምሳሌ ሲነግረን የኖረውን ነገር እግዚአብሔር ተገልጦ ፈጸመልን ይላልና ይሄ ትልቅ ነገር ነው። ትንሳኤ ትልቅ ነገር ነው። ክርስትናን ክርስትና ያደረገው ትንሳኤ ነው። ስለዚህ ትንሳኤ በጣም ሊተኮርበት የሚገባ ነው ልላችሁ ነው። እንግዲህ ከዚህ የኔ አክል ለመግቢያ ያልካልኳችሁ ቤተክርስቲያን ከሰኞ ጀምራ ያንዳንዱ ቀን ሲያሜ ሰጣ ታከብራለች፣ ተሰብክበታለች። ቀለማቱም ስለዚህ ይናገራሉ፣ ምስባኩም ስለዚህ ይናገራልና ባለፈው ሰኞ ከትንሳኤ ማግስት የነበረው ቀን ማይዶት በመባል ይታወቃል። ማይዶት ማለት መሻገር ማለት ነው። በዚህ ቀን ቤተክርስቲያን ነፍሳት በክርስቶስ ሞትና ትንሳኤ ከሞት ወደ ህይወት የተሻገሩበትን ቀን ተሰብካለች። እንዳልኳችሁ ነው እንግዲህ በራሳችን ኃጢያት ወደ መቃብር ከመውረድ በስተቀር ተስፋ ላልነበረን የሰው ልጆች አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ ከድንግል ወላዲተ አምላክ ተወልዶ ከሞት ወደ ህይወት እኛን ያሻገረበት እሱን የምናስብበት ቀን ነበር። ማይዶት ማለት መሻገር ማለት ነው። ከአመተ ፍዳ ከአመተ ኩነኔ ከአመተ መርገም ወደ አመተ ምህረት ወደ ዘላለማዊ እግዚአብሔር መንግስት ወደምንገባበት ህይወት የተጀመረበት ማለት ነው። ስለዚህ በእንዲህ አይነት አኳኋን ነው መኖር ያለብን፣ እንደተሻገረ ሰው ነው መኖር ያለብን።
ብዙ ሰው አሁንም በዚያው በኩነኔ ዘመን ውስጥ እንዳላርጎ በኃጢአት ይኖራል ለእግዚአብሔር ባለመታዘዝ ህይወት ይኖራል ለእግዚአብሔር ባለመገዛት ህይወት ይኖራል ነገር ግን እኛ የተሻገርንን ከሞት ወደ ህይወት የተሻገርን የምንኖርለትም የምንሰብክለትም የምንዘምርለትም እሱ አምላካችን እንዳሻገረን ስለተረዳን ያረፍን ሰዎች ነንና ረፍታችን የሚሰበክበት ነው እስራኤል ዘስጋ በመስር ባርነት በነበሩበት ጊዜ ግብጽ አንድ ሀገር ነው ከኤርትራ ወዲህ ማዶ ያለው ሀገር ደግሞ አንድ ነው ወደ ከነዓን ጉዞ የጀመሩበት ነው በዚህ በሁለቱ ሀገር መካከል የኤርትራ ባህር አለ እግዚአብሔር አምላክ ፈርዖንን አስጨንቆ በመጨረሻው ሞተ በኩር በተሰዋው የደሙ በግ አማካይነት የበጉ ደም አማካይነት የእስራኤልን ቤት በደሙ በበጉ ደም ነክቶ ቀጭው ሌሎችን ሲቀጣ እነሱ ከዚያ ተርፈው የተሻገሩበትን ሁልጊዜ እንዘክራለን ያን ባህር የተሻገሩበት እኛም ከኃጢአት ባህር ወደ ህይወት የተሻገርንበት ጉዞ ላይ ያለንበት ዘመን ነው ወደ ከነዓን መንግስተ ሰማያት ለመግባት ስለዚህ ማይዶት መሻገር ማለት ነው ሁለተኛው ቶማስ ይባላል ይሄ ዛሬም በዳግም ትንሳኤ ይነሳል የቶማስ ታሪክ በዚህ ዕለት ቅዱስ ቶማስ የጌታን ጦሬው ጋውን ጎኑን በሚስማር የተቸነከረ እጁን እግሩን ካላየው አላምንም ማለቱና ክርስቶስም ቶማስን ጣትህን አምጣና በዚህ ቤት ተገልጦ ሰላም ለእናንተ ይሁን ብሎ በር ክፈቱልኝ ሳይል ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ልክ ከመቤታችን ከቅዱስ ተቅዱስ አንድ እንግል ወላዲተ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በተገለጠበት ዘመን ማህተመ ድንግልናዋን ሳይፈታ እንደተወለደ ማለት ነው። በህቱን ድንግልና እንደወለደችው መቤታችን ቅድስት ድንግል ማርያም ልክ እንዲሁ በር ክፈቱልኝ ሳይል ቅዱሳን ሐዋርያት ተሰበሰቡበት ገብቶ አላምን ያለው ተነስቷል ቢሉት አላምን ያለውን ቶማስን ናጣትህን በተወጋው ጎኔ ክተት የተቸነከሩ እጆቼ እንዳስ ብሎ ቶማስ ወያመንክ እንጂ ያላመንክ አትሁን ብሎ የተናገረው በዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 29 ባለው ላይ ያለው ቃል ተመስርቶ ይሰበካል። እናንተ የእግዚአብሔር ልጆች አሁን ይሄንን የምትሰሙ ብፁዓን ናችሁ። ሳያዩ የሚያምኑ ብፁዓን ናቸው ስለሚል እግዚአብሔር ቃል አምነን ነው አሁን አብረን ያለነው። ሌላ ከኔ ለተሰሙት የተሰበሰባችሁበት ምንም ነገር የለም። እግዚአብሔርን ስላመናችሁ በእግዚአብሔር ስላረፋችሁ ስለተሻገራችሁ ቅድም እንዳልነው ከአመተ መርገም ከአመተ ኩነኔ ከአመተ ፍዳ ወደ ህይወት ስላለፋችሁ ከዚህ የተነሳ ነው የምትሰሙትና ያንን ደግሞ ጌታ ሲሰቀል በቦታው ስለነበራችሁ ሳይሆን ወይም ደግሞ በቀብሩ ላይ ስለተገኛችሁ ሳይሆን በሃይማኖት ወንጌል ያለው ሰባኪያን የነገሯችሁን የእግዚአብሔር ቃል በመጽሐፍ ቅዱስ የሚነግረንን ሊቃውንት ያስረዱንን በልባችን አምነን በእውነት ጌታ ለኛ ሞቷል ተነስቷል ብለን የትንሳኤ ልጆች ሆነን ነውና በዚህ የተሰመሰብነው ሳያዩ የሚያምኑ ብፁዓን ናቸው ብሎ ለቶማስ እንደነገረው ጌታችን ኢየሱስ ክርስቶስ እናንተ ብፁዓን ናችሁ ልላችሁ ነው። እንግዲህ ይሄን ብፁዕና በቅድስና ልንጠብቀው በእግዚአብሔር በመታዘዝ ልንጠብቀው ህግን በማክበር ልንጠብቀው እግዚአብሔርን ሐሳብ በመፈጸም ልንጠብቀው ይገባናል። ረቡዕ አላዛር በመባል ይታወቃል። በዚህ ዕለት ትንሳኤና ህይወት የሆነው ጌታችን ኢየሱስ ክርስቶስ አላዛርን ከሞት ከተቀበረ በአራተኛው ቀን ማስነሳቱን አይሁድም በዚህ ምክንያት በጌታችን በኢየሱስ ክርስቶስ ወደ ቅናት መግባታቸው የሚሰበክበት ነው። የአላዛር ትንሳኤ በብሉይ ስጋ በአምላካዊ ቃል ከመቃብር ያስነሳው ጌታ በአዲስ ስጋ በመነሳቱን ሞት የማይይዘው አምላክ መሆኑን የሚሰበክበት ነው። አላዛርን በብሉይ ስጋ አስነስቶታል። ጌታችን አምላካችን ኢየሱስ ክርስቶስ ደግሞ ሞት ሳይይዘው ሙስና መቃብርን አጥፍቶ ተነስቷል። የአላዛርን ህይወት ሁላችሁ ታውቃላችሁ። አላዛር ጌታ የሚወደው ነው ይላል መጽሐፍ ቅዱስ እና እህቶቹ የምትወደው ታሟልና ና ብለው መልእክት ላኩበት ይላል መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 11 ሙሉን ስታነቡ የምትወደው ታሟልና ና ብለው ላኩበት። ወገኖቼ በዚህ ውስጥ በጣም አስረግጬ ለነግራችሁ የምፈልገው የምናምን ልንታመም የምናምን ልንቸገር በእግዚአብሔር እያመንን መከራ የዚች ዓለም መከራ ሊነካን ይችላል። የምንኖረው መከራ በሰው ላይ በመታደርስ ዓለም ውስጥ ነው በፈተና ዓለም ውስጥ ነው። ዓለማችን የወደቀች ዓለም ናት።
በዚች በወደቀች ዓለም ውስጥ የኖርን የእግዚአብሔር እንኳን ሆነን ልንፈተን እንችላለን ወደ እሳት ልንገባ እንችላለን ህይወታችንን በሚሞግቱ ብዙ ቅራኔዎች ውስጥ ተቃርኖ ውስጥ ልንገባ እንችላለን ይህች ዓለም የመከራ ስፍራ ናት የምናርፍበት ቀን አለ አሁን የትግል ሰዓት ነው አሁን የውጊያ ሰዓት ነው አሁን ያለንበት ጊዜ ወገኖች ፍጹም ክርስትናችን በተሟላ ሁኔታ በእግዚአብሔር እጅ ያረፍንበት አይደለም በስጋና በመንፈስ መካከል ትግል ያለበት ውጊያዎች አሉብን ዓለም ራሱ ውጊያ ነው ተዋጊያችን ነው የዓለም ሲስተሙ ራሱ ተዋጊያችን በብዙ መንገድ የማይመቹን የዓለም ሲስተሞች አሉ እነዚያ የዓለም ሲስተሞች እንዳያገኙን ፈተና ውስጥ እንገባለን ውጊያ ውስጥ እንገባለን ተግዳሮት ውስጥ እንገባለን ሲስተም ወይም ዓለም ብቻ ሳትሆን ደግሞ ስጋችን ራሱ ፈተና ነው። ስጋ ሁሉ ጊዜ መንፈስ ወደ ሰማይ ሲስበን መንፈስ ወደ እግዚአብሔር ሲያቀርበን ነፍሳችን ከእግዚአብሔር የወጣችበትን ያንን አምልኮን ስትናፍቅ ቅድስናን ስትናፍቅ ስጋችን ደግሞ ደካማ ነውና ሁሉ ጊዜ ወደታች ይስበናል። ሶስተኛው ሰይጣን ነው። ሰይጣን እንድንጸድቅ አይፈልግም። ሰይጣን በጎነታችንን አይፈልግም። ያለነው ወገኖቼ ሰይጣን ስላዘነልን አይደለም ስለተወን አይደለም እግዚአብሔር ስለጋረደን ነው እግዚአብሔር ስለሸፈነን ነው ውላቹ የምትገቡት የጽድቅ ሥራ የምትሰሩት በጎ ነገር የምታደርጉት ህይወታችን እንኳን ያለው ሰይጣን ሁሉ ጊዜ ነፍሰ ገዳይ ነው ስላዘነልን አይደለም ይዋል ነው እግዚአብሔር ስለጋረደን ጸጋው ስለሸፈነን በቅዱሳን መላእክት ስለአስጠበቀን የቅዱሳን ረድኤት ዙሪያችንን ስለከበበ እግዚአብሔር አምላካችን ስለሆነ አልተውሽም አልተውህም ያለን አምላክ መጋረጃችን ስለሆነ ምሽጋችን መሸሻችን መደበቂያችን ስለሆነ ነው ያለን ስለዚህ ስጋ ይፈትነናል የዓለም ሲስተም ይፈትነናል እንደገና ደግሞ ሰይጣን ይፈትነናል በእነዚህ በሶስቱ ቅራኔ ውስጥ ነው የምንኖረው ክርስቲያን ሆነን እና ፈተና ከፈተና ነፃ መሆን አንችልም ከመከራም ነፃ መሆን አንችልም ና አሁን ወደ አላዛር ህይወት ስንመለስ የምትወደው ታሟል አለ። እግዚአብሔር የሚወዳቸው ሊታመሙ ይችላል። እግዚአብሔር የሚወዳቸው ወገኖች ሊሞቱ በስጋ ይችላል። እግዚአብሔር የሚወዳቸው በመከራ ውስጥ ሊዘጉ ይችላል። እግዚአብሔር ስለጠላን አይደለም። ይሄንን ስላችሁ በኃጢአታችን የሚመጣብን ፈተና ሽፋን ለመስጠት አይደለም። እሱ የራሱ ፍቺ አለው። እሱ የራሱ መንገድ አለው። እሱ በንስሐ ነው ንስሐ ምን ነገር ግን እግዚአብሔርን በንጽህና የተከተልን ልንታመም እንችላለን ለላችሁ ነው የምትወደው ታሟል ብለው ላኩበት ጌታ አልመጣ ወደ ሌላ ስፍራ ወደ ሌላ አገልግሎት ሄደ ነገር ግን አላዛር ከሞተ በኋላ አላዛር ከተቀበረ በኋላ መቀበርም አይደለም አራት ቀን ካለፈ በኋላ ጌታ መጣ ለምንድን ነው ይሄንን ያደረገ ያላችሁ እንደሆነ ያላዛር ሞት የእግዚአብሔር ክብር ይገለጥበት ነበር ለዚህ ነው የያንዳንዳችን መከራ የእግዚአብሔርን ክብር ለመግለጥ ነው። ሴንተሩ እኛ አይደለንም፣ ማይከሉ እኛ አይደለንም። በህይወታችን ለሚያልፈው ነገር ሁሉ ማይከሉ እግዚአብሔር ነው። ለምንድን ነው እኔ በመድር ላይ የምኖረው ብላችሁ ካሰባችሁና እኔ የምኖረው ለኔ ነው ካላችሁ ተሳስታችኋል። እኛ ክርስቲያን ሆነን የምንኖረው ሴንተሩ እግዚአብሔር ነው፣ የእግዚአብሔርን ክብር ለመግለጥ ነው። የኛ ክብር በሰማይ ነው። የኛ ክብር በሰላም በሰማይ ነው። በመከራ ውስጥ አልፈን በእሳት ውስጥ አልፈን ስንወጣ ያዩ ሰዎች የእግዚአብሔርን ክብር እንዲናገሩ ወደ እግዚአብሔር እንዲመጡ ተፈትነን አሸንፈን ስንወጣ የሚያዩ ሰዎች እግዚአብሔርን እንዲያከብሩበት ነው። ክብሩ ለእግዚአብሔር ነው በመድር የመኖራችን ጉዳይ የኛ ጉዳይ አይደለም። ብዙ ጊዜ የምንወድቀው ለምን በኔ ይሄ ሆነ? ለምን በኔ ይሄ ደረሰ? ለምን እንደዚህ ሆነ? እስቲ አሁን ጥያቄዎቻችንን ሁላችሁም መርምሩ። በኔ ሀገር ለምን እንደዚህ ሆነ? በኔ ቤተሰብ ለምን እንደዚህ ሆነ? በኔ ነገር ለኔ ነገር ለምን እንደዚህ ሆነ እንላለን። ጉዳዩ የኛ ጉዳይ አይደለም። ጉዳዩ የእግዚአብሔር ክብር ነው። የምንኖረው ለእግዚአብሔር ክብር ነው። አላዛር የሞተው ለእግዚአብሔር ክብር ነው። ለካ በሞትም እግዚአብሔር ይከብራል። ለምን ያላችሁ እንደሆነ ታሞ ሳለ ቢመጣ ኖሮ ያላዛር ጠያቂዎቹ ጥቂት ሰዎች ነበሩ። ጌታ ቢመጣ ኖሮ መጥቶ ከደዌ ቢፈውሰው ኖሮ የሞተ ለታ ግን ወገኖች አገር ተገልብጦ መጣ ለቅሶ ሊደርስ። ስለዚህ ብዙ ሰዎችን አገኘ። አላዛር ሆይ ተነሳ ብሎ ከሞት አስነሳው። የሞተ ነገራችን እግዚአብሔር ይቀስቅስልን። ቅድም መግቢያዬ ላይ እንዳልኩት እግዚአብሔር የሁለንተናችን የሁሉ ነገራችን ትንሳኤ ነው። በቤታችን የሞተብን ነገር ቢኖር በቤተ ክርስቲያናችን የሞተብን ነገር ቢኖር በሀገራችን የሞተብን ነገር ቢኖር በማህበረሰብ የሞተብን ነገር ቢኖር እንደ ግል የሞተብን ነገር ቢኖር እግዚአብሔር ትንሳኤ ያለው ለሁሉ ነገራችን በሱ ላይ ጸልዩበት። እንደ አላዛር ትንሳኤ ይሰጠናል። የሞተውን የበሰበሰውን ሸቷል የተባለው ከዚህ በኋላማ እኮ በስብሷል ብላለች እህቱ። ይሽሰት ይበስብስ እግዚአብሔር ህይወት ይዘራበታል። ክብር ለርሱ ይሁንለት።
ጌታችን የታመመን መፈወስ ብቻ ሳይሆን የሞተ ነገርን ያስነሳልና በሁሉ ነገራችን ሰሞኑ ትንሳኤ ነውና ዳግም ትንሳኤ ይስጠን እግዚአብሔር። ዛሬ ዳግም ትንሳኤን ስለምንዘክር ስለዚህ አላዛር ከመቃብር ጌታ ያስነሳበት ቀን ይዘከርበታል። አራተኛው ያዳም አሙስ ይባላል። እንደምታውቁት በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እግዚአብሔር ለአዳም አዳም ከወደቀ በኋላ አታድርግ የተባለውን አድ በማድረጉ ምክንያት ከወደቀ በኋላ አዳም ሙት ነው የሆነው። ሁላችንም በአዳም ውስጥ ሆነን ሞትን ወረስን። ጥንተ በደል ወይ ጥንተ አብሶ ለሁላችን ለሰው ልጅ ደረሰ። ስለዚህ ጌታ በዚያ ጊዜ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ተስፋ ሰጥቷል። ከልጅ ልጅ ተወልጂ አድነሃለሁ ብሎ ቅዱስ ቅዱስ አንድ እንግሎ ላዲት አምላክ መቤታችንን በዚያ ውስጥ ተናግሯታል። በአንተና በሴቲቱ መካከል ጠላትነት አደርጋለሁ፣ እሱ ራስን ይቀጠቅጣል አንተ ደግሞ እግሩን ታሰነካክላለህ የሚል ቃል አለ። ሴቲቱ ለጊዜው ለሔዋን ነው፣ ፍጻሜው ግን የቃል ኪዳኑ የተስፋው ፍጻሜ መቤታችን ቅዱስ ቅዱሳን ድንግሎ ላዲት አምላክ ናት። ይሄ የአዳም ተስፋ የተፈጸመበት ጋላትያ 4:4 ላይ የምናየው ጌታችን አምላካችን ኢየሱስ ክርስቶስ ከመቤታችን ተወልዶ እንዳዳነን ቅዱስ ጳውሎስ የተናገረበት ቃል የተፈጸመበት አዳም ተስፋውን ያጨበጠበት የአዳም ሐሙስ ይባላል። አዳም ማለት እንግዲህ ሁላችንም ነን። በአዳም ውስጥ ሆነን እንደሞትን፣ በቀዳሚው አዳም ውስጥ ሆነን ለኃጢአት እንደሞትን፣ ኃጢአተኞች እንደተባልን፣ በዳግማዊው ኢየሱስ ክርስቶስ ዳግማዊው አዳም ኢየሱስ ክርስቶስ ሆነን ደግሞ ሕይወትን አገኘን። ሞቱን በሚመስል ሞት ተባብረን ትንሳኤውን በሚመስል ትንሳኤ ከሱ ጋር ተነስተናልና የአዳም ሐሙስ ይባላል። አርብ ቅድስት ቤተክርስቲያን በመባል ይታወቃል። ያለፈው ሳምንት ነው የምነግራችሁ ከዳግማ ትንሳኤ ጋር ቀናቱን ለማያያዝ ብዬ ነው። በዚህ ለት ቅድስት ቤተክርስቲያን በክርስቶስ ሞትና ትንሳኤ ስለመመስረቷ ለቤተክርስቲያን ራሱን ስለርሱ አሳልፎን በመስጠቱ ይሰበክበታል። ቤተክርስቲያን የክርስቶስ ናት፣ የማንም አይደለችም። ቤተክርስቲያን የሰው አይደለችም። ቤተክርስቲያን ወገኖች የአገልጋዮች አይደለችም። ቤተክርስቲያን አንዲት ናት፣ እሷም ደግሞ የክርስቶስ ናት። እቺ ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። ቤተክርስቲያን ስንል ህንፃውን ብቻ አይደለም። እርግጥ ነው ህንፃው የተቀደሰ ነው፣ ስርዓት የምናከናውንበት፣ ምስጢራትን ወደ ተግባር የምናመጣበት፣ እግዚአብሔር የሚመለክበት፣ ሰዎች ቅዱስ ቁርባን የሚቀበሉበት፣ ክርስትና ተነስተው ክርስቲያን የሚሆኑበት። ዋናው ቤተክርስቲያን ግን የኛ ህብረት ነው፣ የኛ አንድነት ነው። ጌታችን ሲመጣ ወደዚህ ዓለም በርግጥ የሰው ፍጥረቱ ዘሩ አንድ ነው። ከአንድ አዳም ነው ሁላችን የተፈጠርነው። ከአንድ ሰው ነው የተራባ ነው። ከአዳም ጉልበት ነው የወጣ ነው። እግዚአብሔር ሰውን ሲፈጥር ብዙ ሰዎች አልፈጠረም፣ ብዙ ዘር አልፈጠረም። አንድ የሰው ዘር ነው የፈጠረው። ይሄ ዓለም ላይ የምናየው ነጭም ይሁን ጥቁር፣ ደሃም ይሁን ሀብታም፣ አለቃም ይሁን ጭፍራ ከዚሁ ከአንዱ ሰው ከአዳም የተራባ ነው። በዚህ ምክንያት ጌታ ወደ ምድር ሲመጣ እኛን ለማዳን በመጣበት ዘመን አንድ ሆኖ የተፈጠረ የሰው ልጅ የኔ የሚለው አፍርቶ ጠበቀው። ተራራ አበጅቶ፣ ድንበር አበጅቶ፣ ጎሳ አበጅቶ፣ ቋንቋ አበጅቶ ጠበቀው። በዚህ ጊዜ ጌታችን ኢየሱስ ክርስቶስ በከፈለው የደም ዋጋ በመስቀል ላይ ባፈሰሰው ደሙ በዚህ አምነው ወደሱ የሚመጡትን ጥቁሮች ይሁኑ ነጮች ይሁኑ ሀብታሞች ይሁኑ ድሆች ይሁኑ የተማሩ ይሁኑ ያልተማሩ ይሁኑ ብቻ በክርስቶስ ይመኑ የሥላሴ ልጅነት ያገኙ እንጂ እነሱ ካፈሩት ሀብት ለዓለም ትንክት ከሆነው ሰው በሀብቱ ይመካል። እኔ አለኝ ብሎ የሚመካው ሀብት ነው፣ ግን እሱም ስጦታ ነው ከእግዚአብሔር። ሰው በቋንቋው ይመካል፣ ሰው በዘሩ ይመካል፣ ሰው በነገዱ ይመካል። እነዚህ ለሰው ትንክት የሆኑትን ነገሮች ሁሉ አጥፍቶ በሱ ይላመኑት አንድ አዲስ ማህበረሰብ መሰረት፣ አንዲት አዲስ ቅድስት የተቀደሰ ማህበረሰብ፣ ከኃጢአት ነፃ የሆነ ማህበረሰብ፣ የስጋ ነገሩን የማይቆጥር የኔ የሚለውን ነገር ሁሉ ጥሎ የክርስቶስ የሆነ አዲስ ማህበረሰብ፣ በሱ ያመኑትን በፈሰሰው ስጋው በተቆረሰው ደሙ አማካይነት በአንዲት ጥምቀት አንድ አዲስ ማህበረሰብ፣ አንዲት ቤተክርስቲያን መሰረት። ያቺ ቤተክርስቲያን እኛ ነን። ስለዚህ ከአንድነት በኋላ ወደ ኋላ የተመለሱ ሰዎች ካሉ ዛሬ ያሳዝኑኛል። በአንድነት ውስጥ በቤተ ክርስቲያን ውስጥ ተቀምጠው ስለ ዘር፣ ስለ ቋንቋ፣ ስለ መደብ የሚታገሉ ሰዎች ካሉ ወገኖቼ ያ ርኩሰት ነው። ስለዚህ እኛን አንድ ያደረገበት ቅድስት ቤተ ክርስቲያን ተብለን የተጠራንበት
ከዘር ከነገድ ከቋንቋ ዋጅቶ አንድ ዘር አንድ ቋንቋ አንድ ነገድ እኛን ያደረገበት የክርስቶስ ተብለን እንድንጠራ ክርስቲያኖች በስሙ እንድንባል ያደረገበት ቅድስት ቤተ ክርስቲያን የተመሰረተችበት በደሙ እሱ ይሰበካል አረ ቅዳሜ ትላንትና ማለት ነው ቅዱሳት አንስት በመባል ይታወቃል ጌታን ያገለግሉ ወንዶች ብቻ አይደሉም እናቶች አገልግለውታል በዚህ ዓለምም ዛሬ እግዚአብሔርን የሚያገለግሉ ወንዶች ብቻ አይደሉም ሴቶች ትልቅ አስተዋጽኦ ከወንዶች የበለጠ ተሳትፎ ቅዱሳን ሴቶች አላቸው እኛ በቤተ ክርስቲያናችን ቅዱሳን ብለን የምንቀበላቸው ወንዶቹን ብቻ ሳይሆን ቅዱሳት አንስትም እንዳሉ እናውቃለን ስለዚህ በጌታ ሥራ ውስጥ ጌታ ወደዚህ ዓለም መጥቶ በተመላለሰበት ሥራ ውስጥ ትላላቅ ሥራ የሰሩ የእግዚአብሔር ሰዎች አሉ እና እነዚህ እናቶች የሚታሰቡበት ማርያምን ተፈረተን ሁላችሁ ታውቃላችሁ ባለሽቱዋ ማርያም በእግዚአብሔር ብዙ የተደረገላት ሴት ናት ብዙ የተደረገላት ሰው ያገለላት ማህበረሰብ የናቃት ለቅሶ የማትደርስ ከተከበሩ ሰዎች ቤት የማትገባ ሰዎች በኃጢያቷ ምክንያት አርቀው የሚያዩት ሰው ነበር ጌታ ግን ለኃጢያተኞች ስለሆነ የመጣው ክብር ይሁንለትና እኔንና እናንተን በወደደበት ፍቅሩ ወገኖች ቢመረምረን በፊቱ ማን ይቆማል ቢተሳሰበን በፊቱ ማን ይቆማል ስለማረን ልክ እንደ ማርያም መግደላዊት ስለማረን ማርያም እንደ ማርያም እንጠፍረት ስለማረን ጌታ ኢየሱስ ክርስቶስ ስለተወልን አለ እንውላለ አይኑ ያየውን አልፈረደም ዮሮ የሰማውን አልበየነብንም ጌታችን ክብር ይሁንለት ከዚህ የተነሳ አለንና እቺ የማራት ሴት ምህረቱ ስለገባት የምታደርግለት ጠፋል ስለዚህ ውድ ነገሯን ይዛ መጣች አይሁድ በሱ በመከሩበት እለት እሷ ደግሞ ረቡለታ ምክሩ በተጀመረበት እለት በስምዖን ቤት ሳለ ዋጋው ውድ የሆነ ሽቱ ይዛ መጣች እግሩ ላይ ደፋችው በፀጉራም አበሰችው ውድ ነገሯን በጌታ እግር ላይ አፈሰሰች ወገኖች የናንተ ውድ ነገር ምንድነው? ልክኛም እንደ ማርያም የተደረገልን ሰዎች ነን። የሆነልን ሰዎች ነን። ይቅር የተባልን ሰዎች ነን። የምህረት ሰዎች ነን። እግዚአብሔር ባይምረን ማን ይቆማል ወገኖች? እግዚአብሔር ባይተውንልን ሰሞኑን እኮ ምን አይሆን ነው? ቢቆጣ እግዚአብሔር ወገኖች ቢቆጣ አልተቆጣም እንጂ አሁንም አልተቆጣም። አሁን ሰሞኑን የምናየው ደጆቻችን ዘግተን የተቀመጥንበት አዋቂ የለ ከቤተ መቅደስ ልክ እንደዛ እንደተባለው በጅራፍ ገርፎ እንዳስወጣቸው ወጥተን ውጭ ነው ያለነው ሁላችን ተሰብስበን መቀደስ አንችልም ተሰብስበን መጸለይ አንችልም ተሰብስበን ወገኖችን መስዋዕት ማሳረግ አንችልም የዕጣን ሽታ ርቆናል የቃጭሉ ድምጽ ርቆናል የጸናጽሉ ድምጽ ርቆናል ለሁላችን ወገኖች ውጭ ነው ያለነው እግዚአብሔር ከዚህ በላይ ቢቆጣ በኃጢያታችን የት እንገባለን ማን ይተርፋል በጉንፋን አስደነገጠ የማናመሰግንበትን አፋችንን ወገኖቼ በጭንብል ዘጋው እግዚአብሔር አይገርማችሁ አናመሰግንበትማ ምክንያት ፀሐይ ሲያወጣልን አናመሰግንበትም ኦክሲጅን ሲሰጠን አላመሰግንበትም እነዚህ ነገሮች ሰብስቦ ውሃ ሲሰጠን አላመሰግንበትም እስቲ ፀሐይን ሰብስቦ ለቆጣ ለባለ ቆጣሪ ቢሰጠው ለመንግስት ቢሰጠው ስንት እንከፍል ነበር በው ኦክሲጅንን ሰብስቦ ለቆጣሪ ቆጣሪ ቢያበጅለትና ለሰው ቢሰጠው የሚከፈልበት ቢሆን አመስግነን አናውቅም ሰው ውሃ ሲውጥ ውሃ መዋጡ ተአምር መሆኑ የሚገባው ውሃ ሲውጤ ሞተ ሰው ካየ ነው ውሃ ትንብሎት የሞተ ሰው ሲ ሁሉ ነገራችን ተአምር ነው ከእግዚአብሔር ቸርነት የተነሳ ነው ያለ ነው የምንውለው የምናድረው ወገኖች ስለዚህ ምስጋና ለእግዚአብሔር ይገባል ክብር ለእግዚአብሔር ይገባል የተወልን የማረን ሰዎች ነን ማርያም ምህረት ስላገኘች እግዚአብሔር ስለማራት እግዚአብሔር ስለተወላት ኃጢያቷን ይቅር ስላላት ውድ ነገሯን አምጥታ በጌታዋ እግር ላይ አፈሰሰች። ምንድነው የናንተ ውድ ነገር? እናንተ እግዚአብሔር ልጆች ምንድነው ለእግዚአብሔር የምትሰጡት? ብር ወርቅ አይደለም። ልባችንን እንስጠው፣ ውስጣችንን እንስጠው፣ ህይወታችንን እንስጠው። እስቲ አሁን ባለንበት ሁኔታ ንስሐ ለመግባት እንወስን። በቃ እግዚአብሔር ይቅር ብሎን እቺን ቀን አሳይቶናል። እየለመን እየተማጸንን ጠብቀውና እግዚአብሔር ደጆች በሚከፈቱበት ቀን ቤተ መቅደሳችን በሚከፈትበት ቀን ስጋውን ለመብላት ደሙን ለመጠጣት ውሳኔ እናደርግ የእግዚአብሔር ፍጹም ለመሆን ውሳኔ እናደርግ በቃ እንወስን ልባችንን እናፍስስለት ልብ ነው የሚፈልገው እግዚአብሔር የእግዚአብሔር መቀመጫ ዙፋኑ የሰው ልብ ነው ልባችን ሊያገኝ ህይወታችን ነው ልብ አዎ የህይወት መውጫ ልብ ነው መጽሐፍ ቅዱስ እንደሚል እስትንፋሳችን ያለበትን ቦታ
ያንን ይፈልጋል አይምሮአችንን ይፈልጋል ወገኖች አይምሮአችንን መያዝ ይፈልጋል ሰይጣንም የሚፈልገው ልብ ነው እግዚአብሔርም የሚፈልገው የሰው ልብ ነው ምክንያቱም ለሰው ገዢ መሬት ለውጊያ ተስማሚ ገዢ መሬት ለአንድ ወታደር ጠላቱን ለመውጋት ከፍታ ቦታ እንደሚመርጥ ገዢ መሬት እንደሚመርጥ ጠላቱን የሚያይበት ጠላቱን ድል የሚያደርግበት የሚያስተውልበት ቦታ እንደሚመርጥ ሰይጣንም መያዝ የሚፈልገው ልብና አእምሮአችን ነው ምክንያቱም ልብና አእምሮአችንን ከያዘ ወዴትም ሊወስድን ይችላል ሐሳባችንን ይገዛዋል አስተሳሰባችን ደግሞ ውሏችንን ይወስነዋል ውሏችን ግባችንን ይወስነዋል ስለዚህ አስተሳሰባችንን ከያዘ ወዴትም ሊወስድን ይችላል የሰው ሐሳቡ ነው የሚቀድመው ከምንም ነገር እግዚአብሔርም እንደዚሁ የሚፈልገው ሌላ ነገር አይደለም ገንዘብ ከመስጠታችን በፊት ወርቅ ከመስጠታችን በፊት ከመጾማችን ከመጸለያችን በፊት እግዚአብሔር ልባችንን ሐሳባችንን ይፈልጋል ሐሳባችንን ካገኘ እግዚአብሔር ወደሚወደው ሊመራን ይችላል ወደሚወደው ይወስደን ስለዚህ ምንድነው የምትሰጡት ማርያም ውድ ነገሯን ሰጠች ውድ ነገራችሁን ለእግዚአብሔር ስጡ እሱም ልብ ነው ህይወታችሁ ነው ለማለት ነውና እነዚህ ቅዱሳን አንስት የሚሰበኩበት እቺ ሴት በጊዜው አደረገችው ነው የተባለው አንሽቶ ያፈሰሰችው በጊዜው አደረገችው ምንም እንኳን የሚነቀፉ ባይሆኑም ጌታ በተነሳበት ዕለት ብዙ ቅዱሳት አንስት ወደ መቃብር ወርደዋል እንዳይሁድ ፍርሃት ሽቶ ሊቀቡት ግን ሰዓቱ አልፎ ነበር መላእክቱ ተገልጠው ያውን ከሙታን መካከለ ምን ትፈልጉታላችሁ ነው ያሏቸው ቀኑ አለፈ ስለዚህ ቀኑ ሳይልፍ አሁን እነዚህን እናቶች እየነቀፉ አይደለም የልባቸው ሊያደርጉለት ሄደዋል እግዚአብሔር ይቀበላቸዋል የሚዘከሩበት ቀን ነው ትላንትና እነሱ ጽምር የሚዘከሩበት ነው ውድ ሽቷቸውን ሊያፈሱ በጌታ መቃብር ላይ ወጥተዋል ማርያም ግን ቀደም ብላ ያናደረገችው ለሞቴ ያደረገችው ነው የተባለ ስለዚህ ዛሬ ተብሎ ሲጠራ ውድ ነገራችን ለእግዚአብሔር ነው እሱም ልባችን ነው እሱም ህይወታችን ነው ዛሬ ተብሎ ሲጠራ ነገኛ አይደለም ያልፋል ወገኖች ዛሬ ተብሎ ሲጠራ ከመቅደስ ስንቀር ደናዋሉ ተባብለን አይደለም የቀረነው እንዲሁ ብትን ብለን ነው የቀረነው በሚቀጥለው ሳምንት እንገናኛለን ብለን ነበር ይሄድ ነው ግን በሚቀጥለው ሳምንት እንዳትመጡ ተባለ እንዳትከፍቱ ተባለ እንዳትቀራረቡ ተባለ ወጥሮንም የመራራቅ ነገር ልባችን ውስጥ ነበርና እስቲ መራራቅ እንዴት እንደሆነ ላሳያችሁ አለ እግዚአብሔር አዎ አሁን በጣም እየተፈላለግን ነው ቤት እንገናኝ ስለዚህ ወገኖቼ የማያመሰግን አፋችንን ለጉሞ አመስግኖ የማያቀውን እግዚአብሔር ሲያቀራርበን እየተራራቅን በሆነ ባሎ ነው እየተፈላለስን ያለ ነገራችንን እግዚአብሔር እንደዚህ አድርጎ ይሄው ዛሬ እዚህ ላይ ያለንና ይሄንን አስበን ውድ ህይወታችንን ለእግዚአብሔር ልንሰጥ ማሰብ አለብን ለማለት ነው እንግዲህ ሳምንቱን ሙሉ እነዚህ የሚነገሩበት ነው ዛሬ ዳግም ትንሳኤ ይባላል ሰላም ለእናንተ ይሁን ጌታ ብሎ በዝግ ቤት ገብቶ ለሐዋርያት ሰላሙን የሰጠበት ቀን ሰላም ለእናንተ ይሁን አሁንም የእግዚአብሔር ሰላም ይሄንን ለምትሰሙ ለሁላችሁ የእግዚአብሔር ሰላም ከእናንተ ጋር ይሁን በዮሐንስ ወንጌል ምዕራፍ 20 ቁጥር 26 እስከ 29 እንዲህ ይላል ከሳምንቱም ቀን በኋላኛው ደቀ መዛሙርቱ ደግሞ በውስጥ ነበሩ ቶማስም ከነርሱ ጋር ነበረ ደጆቹ ተዘግተው ሳሉ ኢየሱስ መጣ በመካከላቸውም ቆመ ሰላም ለእናንተ ይሁን አላቸው ከዚያም በኋላ ቶማስ አትህን ወደዚህ አምጣና እጆቼን ወደ እጆቼን እጆቼን አምጣና በጎኔ አግባው ያመንክ እንጂ ያላመንክ አትሁን አለው ቶማስም ጌታዬ አምላኬ ብሎ መለሰለት ኢየሱስም ስላየኸኝ አምናሃል ሳያዩ የሚያምኑ ብፁዓን ናቸው አለው ይላል ይሄ እንግዲህ የሆነበት ምክንያት አስቀድሞ ጌታ ይሄ ነገር እንደሚሆን ተናግሮ ነበር በዮሐንስ ወንጌል ምዕራፍ 16 ከቁጥር 16 እስከ 18 ስታነቡ ጥቂት ጊዜ አለ አታዩኝም ደግሞ ጥቂት ጊዜ አለ ታዩኛላችሁ ብሏል ቃሉን ላንብበው ዮሐንስ ወንጌል ምዕራፍ 16 ከቁጥር 16 እስከ 18 ጥቂት ጊዜ አለ አታዩኝም ደግሞ ጥቂት ጊዜ አለ ታዩኛላችሁ እኔ ወደ አብ እሄዳለሁና ከደቀ መዛሙርቱ አንዳንዶቹ እርስ በርሳቸው ጥቂት ጊዜ አለ አታዩኝም ደግሞ ጥቂት ጊዜ አለ ታዩኛላችሁ ደግሞ ወደ አብ እሄዳለሁና የሚለን ይህ ምንድነው ተባባሉ እንግዲህ ጥቂት ጊዜ የሚለው ምን እንደሆነ የሚናገረውን አናውቅም አሉ ይላል ጥቂት ጊዜ ለሁላችንም አለ ወገኖች እግዚአብሔር የሌለ የሚመስልበት
እግዚአብሔር የተሸፈነ የሚመስልበት እግዚአብሔር የማይምር የሚመስልበት አንዳንድ ጊዜ ፈተናችን ራሱ ከተሰበከው ቃል ውስጥ ነው የሚመጣው ወይም ደግሞ ከሰበከው ቃል ውስጥ ነው የሚመጣው ምን ለማለት ፈልጌ ነው ለምሳሌ እግዚአብሔር ፍቅር ነው ይላል እግዚአብሔር ቃል አዎ እግዚአብሔር ፍቅር ነው በባህሪው እግዚአብሔር ፍቅር ነው ታዲያ እኔ እንደዚህ ሰዓት ላይ ተጥጄ እንደዚህ ጨለማ ሲሆንብኝ ያ ፍቅር እግዚአብሔር የት አለ የሚያሰኙ ፈተናዎች ይመጣሉ እግዚአብሔር ሁሉን ቻይ ነው ኤል ሻዳይ ነው እንላለን አው እግዚአብሔር ሁሉን ቻይ የሚሳነው ነገር የለም ተራራ በፊቱ ይቀልጣል ባህር በፊቱ ይከፈላል እሳት በፊቱ ይጠፋል ልጆቹ ያልፋሉ ሙታን ይነሳሉ እግዚአብሔር ይከብራል ታላቅ አምላክ ነው የሚሳነው ነገር የለም አምላክ ነው እኛን በሚያስጨንቀን ላይ መርገጥ የሚችል አምላክ እኛን በሚያስገብረን ነገር ላይ አስገባሪ ነው እግዚአብሔር ከሁኔታዎች ሁሉ በላይ ነው እግዚአብሔር እኛን ዝቅ ባደረገን ነገር ላይ እግዚአብሔር ረግጦ ይሄድበታል ይችላል እግዚአብሔር ታዲያ ያ ችሎታው የታለ ተብለን ራሳችን የምንፈተንባቸው ጊዜያት አሉ ግን የሁላችን ጥቂት ጊዜ አለ ጥቂት ጊዜ በፈተና ከዛ በኋላ በጨለማ ጥቂት ከዛ በኋላ ብርሃን ነው የሚመጣው አሁን የምናየው ይሄንን ነው ጌታችን አምላካችን ኢየሱስ ክርስቶስ ከሞቱ በፊት ለደቀ መዛሙርቱ ምን አላቸው ጥቂት ጊዜ አለ አታዩኝም ጥቂት ጊዜ አለ አታዩኝም ምን ማለት ነው እግዚአብሔር የማይኖርበት ጊዜ አለ ወይ ይሄ የሚያሳየን አንደኛው ኢየሱስ ክርስቶስ ከሐዋርያት ተለይቶ በሕማም በስቅላት በወሪደ መቃብር የሚቆይበትን ጊዜ የሚያጠይቅ በሕማሙ ሰሞን እንደዛ የሚቀጠቀጥ እንደዛ የሚገረፍ ሥጋው አልቆ አጥንቱ እስኪታይ ድረስ መከራ የተቀበለ ጌታ ለሌሎች ይደርሳል ተብሎ አይታመን ስለዚህ የሚወዱት ሁሉ የተበተኑበት ጊዜ የተከተሉት ሁሉ የከዱት ጊዜ ለነሱ ያቺ ሰዓት ጥቂት ጊዜ ጨለማ ጊዜ ነበረች የሐዘን ጊዜ ነበረች የመከራ ጊዜ ነበረች ድል የማይመጣ የሚመስልበት እውነት ላችኋለሁ ወገኖቼ ጥቂት ጊዜያችንን በትግስት ቆመን ካሳለፍን ነገ ብርሃን አለ ጥቂት ጊዜያችንን በእሳት ውስጥ ሆነን ካሳለፍን ነገ የሚመች መሬት አለ ወገኖቼ ጥቂት ጊዜያችንን አሁን በጥቂት ጊዜ ውስጥ ነው ያለነው በዝግ ቤት ውስጥ ነው ያለነው በጨለማ ውስጥ ነው ያለነው አሁን የሚያድን የሌለ በሚመስልበት የጠቢባን ጥበብ ከንቱ የሆነበት ሰው ዝም ብሎ የሚሞትበት ዝም ብሎ የሚታመምበት ጉንፋን ዓለም ማዳን ያልቻለበትበት ሰዓት ነው ያለነው ጥቂት ጊዜ ነው ግን ይሄንን በጸሎት ይሄንን በንስሐ ይሄንን ወደ እግዚአብሔር በመጮህ አባት ሆይ ማረን የኔን በደል ነው አንዳንዶቻችን እንንትና እንደዚህ ስላረጉ ነው በተለይ ኢትዮጵያውያን በጣም ራሳችንን እናጸድቃለን እግዚአብሔር ይቅር ይበለን መርገም የሚሰራው በብዛትም ኢትዮጵያ ውስጥ ነው በብዛት ወገኖች በእኛ ዘንድ ራሳችንን እንመርምር ሌሎችን ኃጢያተኞች አናደርግ አሁን አሜሪካን አገር ክፋቱም አለ ርኩሰቱም አለ ጽድቁም አለ ሁሉም አለ እዚህ አገር የሌለም ድንቁርናውም አለ ጥበቡም አለ እዚህ አገር አሜሪካ ሁሉን የያዘች አገር ናት በክፋቷ ብቻ የምትነገር ሀገር ሳትሆን ደሃ የምታበላ ያልሰሩላትን ከዓለም ዙሪያ የሚመጡ አረጋውያንን የምትጦር ምንም ነገር ያላደረጉላትን የሰው ልጆች የምታሳድግ ተሰደው ለመጡ ተገፍተው ለመጡ ቦታም የምትሰጥና ልክ እንደዚሁ ደግሞ ታንኮል አለ ክፋት አለ ኃጢአት አለ ርኩሰት አለ የሚዘገንኑ ብዙ ነገሮች አሉ ኢትዮጵያን ብንሄድ ወገኖቼ ጻድቅ ነው ህዝቡ ማለት አለ በእግዚአብሔር ቤተ መቅደስ ጭምር የሚሰሩ ሩክሰቶች አሉ በመስጊድ የሚሰሩ ሩክሰቶች አሉ በፕሮቴስታንቱ አዳራሽ የሚሰሩ ሩክሰቶች ማጭበርበሮች አሉ እንደ አሸን የፈሉ ነቢያት እንደ አሸን የፈሉ ወገኖቼ ሐሳውያንን ስንመለከት በኢትዮጵያ ምድርም ትልቅ ኃጢአት አለ ስለዚህ ይሄንን ወደ ሌላው የምንገፋው አይደለም ሁላችንም ኃላፊነት ልንወስድ ይገባል የሰው ልጅ የሆነ ሁሉ ዛሬ በአለም ላይ በመድር ላይ የመጣው ከኔም ጭምር ኃጢአት አስተዋጽኦ ነው ብለን ልናስብ ይገባል በዚህ ወደ እግዚአብሔር ልንመለስ ይገባል ስለዚህ ይህችን ጥቂት ጊዜ በጸሎት ይህችን ጥቂት ጊዜ ታልፋለች ብርሃን ይመጣልና ልክ ለሐዋርያት ጨለማ እንደነበረ ለሐዋርያት ጌታ የሌለ የመሰላቸው እንደነበረ ያ ህብስት አበርክቶ የሚያበራ ያ ሙት የሚያስነሳ ያ ጎባጣ የሚያቀና ሽባ የሚተረትረው ኢየሱስ ክርስቶስ ኤልሻዳይ ጌታ አሁን ግን ለራሱን እንኳን የማይጠቅም መስሎ የፍጥኝ ታስሮ እየተገረፈ በመስቀል ላይ ተሰቅሎ እየቃተተ ባለበት ሁኔታ የሚያድን የመሰለ የጨለማ ጊዜ ነበረና ለሐዋርያት ልክ ለኛም እንደዚሁ ነው ይሄ ሰዓት የሚያድን የጠፋ የሚመስልበት
ساعت سلهونة بزي ساعت بأمنت كلما انكوان بيهون زيابيهير يتشي ناسا اللي فو يانا قال يميل تسفى بوستاتشي نزان او يانا قوال زيابير إن لدل لا تشوى دل ينا قال روكم ما دل ينا قال زيابير يانا قوال يتشي لا قال قال قافو سنفاس كوتاش بدكي كاوستيا كوموال زيابير سماين نامدرن هلن تعلمن يونيورسن كوي فترو يهون بمالتنا يتاج يتفتفار اللي ميسارو የጁስ ራይ ተባልኛ ሰዎች ብቻ ነን ሌላውን ሁሉ ይሁን ይያለ ይሄ ግዙፉን የምናየው ይሄንን የማይመረም የማይደረሱባቸውን ጋላክሲዎች ጌታ የፈጠረው ወገኖቼ ይሁን ይያለ ይቺን ኢምንት በሽታ ቆሚ ሲላት እግዚአብሔር ካፉ ቃል ከወጣ ተቆማለች ለሱ ኢምንትና እኛ እስክንመለስ ግን ይጠብቃል ስለዚህ ሁላችንም ይቺን ጥቂት ጊዜያችንን በጸሎት በነሳ ወደ እግዚአብሔር በመጮህ እንድናሳልፋት ለማሳሰብ ነው እንግዲህ ሐዋርያ ጥቂት ጊዜ አላታዩኝም ያለው አንዱ ይሄ ነው ምንድነው ይሄውም ሐዋርያት የሚያለክሱበት በመጥ የተያዙበት የተያዘች ሴት ከክርስቶስ በመለያየታቸው የሚጨነቁበት ዓለም በመሲሁና በደቀ መዛሙርቱ ላይ የምትሳለቅበት ብርሃን በጨለማ በድቅድቅ ጨለማ የተዋጠበት ኢየሱስ ክርስቶስ ብርሃን ነው በጨለማ በመት የተያዘበት ሐሰት የነገሰበት ህይወት የሆነው ነገር ደግሞ የረከሰበት ኡነት የተናቀበት ጊዜ ነው ያ የጨለማ የጨለማ ሰዓት ፈሪሳውያን ባማናዊ መምህር ላይ ራሳቸውን የነቀነቁ እስኪ ከመስቀል ውረድ ያሉበት የጨለማ ሰዓት የተዘባበቱበት ሉቃስ ወንጌል ምዕራፍ 2 ቁጥር 35 ላይ እንደምናየው በአንጻሩ ደግሞ ካየነው ለነሱ ይሄ እነሱ ያሸነፉ መሰላቸው እንጂ ትንቢተ ነቢያት የተፈጸመበት ያባቶቻችን ቅኔ ወደ ተግባር የመጣበት እግዚአብሔር ከዘመናት በፊት የተናገረው ቅድም እንዳልኳችሁ ዓለም ሳይፈጠር እንኳን አስቀድሞ ታወቀ ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በሱ ስለምታምኑ ስለናንተ በዘመኑ መጨረሻ ተገለጠ ብሎ ቅዱስ ጴጥሮስ እንደተናገረው ያ የተነገረው የነቢያት ትንቢት ደግሞ የተፈጸመበት ቀን ነው ለሰው ግን ያችን ማስተዋል ስላልቻለ የጨለማ ሰዓት ነበረች የሐዋርያት የጥቂት ጊዜ እቺና ከዛ በኋላ ጨልሞ ይቀራል አላለም ጥቂት ጊዜ አለ አታዩኝም ካለ በኋላ ደግሞ ጥቂት ጊዜ አለ ታዩኛላችሁ አለ በክርስቶስ ትንሣኤ ሐዋርያት ሐዘናቸው በደስታ ያሸነፉበት በመጣዘን የተያዘልባቸው በልጁ በክርስቶስ መገለጥ የፈገጉበት የሳቁበት ያመሰገኑበት ንሴቦ ያሉበት ያ ደግሞ ትንሣኤው ነው ስለዚህ ጥቂት ጊዜያችንን ካለፉ በኋላ ትንሣኤ አለ ለምሳሌ ለሐዋርያት በጣም ከባዱ ጊዜ አርብ ቅዳሜ ነው በተለይ አርብ መስቀል ላይ ስላለ አሁን ይወርዳል ጠላቶቹን ይበቀላል የሚል እኛንም ይታደገናል ከተዘጋ ከጨለማ ያወጣናል የሚል ተስፋ ነበራቸው ነገር ግን ነፍሱን በገዛ ፈቃዱ ሰጥቶ ወደ መቃብር ከወረደ በኋላ ቅዳሜ ግን በጣም ጨለማ ነው አጭርናት ግን ቅዳሜ ትጨለማ ነው ቅዳሜያቸውን ጥርሳቸውን ነክሰው ጨለማም ቢሆን በማሳለፋቸው በጽናት በማሳለፋቸው የሁድን ትንሣኤ አዩ ልክበኛም ህይወት ወገኖች የራሳችንን ቅዳሜ ጥርሳችንን ነክሰን የራሳችንን ጨለማ ጥርሳችንን ነክሰን ጥቂት ጊዜያችንን በጽናት ቆመን ካሳለፍን ትንሣኤ አለ ትንሣኤ የሌለው ነገር የለም ስሙኝ በደንብ የናንተ ህይወት ትንሣኤ አለው ወደቀ ሞተ ተቀበረ የለውም በድን ነው የምትሉት ቆሙ እግዚአብሔርን ማዳን ታያላችሁ ባህር ከፍሎ ያሻግራል ሰዓት አጥፍቶ ያስገባል እግዚአብሔር አምላክ በመድረ በዳ ምግብ ይሆናል ክብር ለርሱ ይሁንለት የሚሳነው ነገር የሌለ አምላክ ነው ሰዎች ተስፋ ባስቆረጧቸው ነገር ላይ እግዚአብሔር ክብር አለው ስልጣን አለው ኃይል አለው ስለዚህ ያችን ቅዳሜ በጨለማም ብትሆን ከባድ ብትሆን ቀኗ አጭርና ነገር ግን መከራዋ ቀኒቱ ረጅም ያደርጋል ያችን ጥርሳቸው ነክሰው በመዋላቸው የሁድን ትንሣኤ ማየት ችለዋል ከዚያ በኋላ ያይ የምንመለከተው እንግዲህ የዛሬውን ቀን ነው የዛሬው ቀን እንዳይሰፋብኝ ነው ሰላም ለናንተ ይሁን የሚል ቃል የተነገረበት ነው ሰላም ለናንተ ይሁን ማለት ታዩኛላችሁ ያለው ነገር ወደ ተግባር የመጣበት ነው በዝግ ቤት ገብቶ ዮሐንስ 20 ቁጥር 19 ላይ ሰላም ለናንተ ይሁን እግዚአብሔር ሰላም ያሳርፋል አሁንም እግዚአብሔር ሰላም ልባችሁ ውስጥ ይግባ ወገኖቼ ሰማይ መጅ ቢሆን ምድር ወፍጮ ቢሆን ዓለም እዚህ መካከል ብትፈጭ አሁን እንኳን በዓለም ላይ ያለው ነገር የቱንም ያክል አስፈሪና አስደንጋጭ ቢሆን
የእግዚአብሔር ሰላም ልባችሁ ውስጥ ካለ ረፍታል ስለዚህ የእግዚአብሔር ሰማል ሰላም በልባችሁ ይሁን የእግዚአብሔር ሰላም የሌለው ሰው ብር ኖሮት አያርፍም የእግዚአብሔር ሰላም የሌለው ሰው ወገኖች ተምሮ አያርፍም የእግዚአብሔር ሰላም የሌለው ሰው ቤት ሰርቶ አይኖርበትም ሁሌ እንደተጨነቀ ነው ሁሌ እንደታወከ ነው ሁሌ እንደሰጋ ነው ሁሌ እንደበረገገ ነው የእግዚአብሔር ሰላም ልባችሁ ውስጥ ሲገባ ግን በትንሽ ነገር ትረካላችሁ የእግዚአብሔር ሰላም ወደ ህይወታችሁ ሲመጣ ግን ወገኖቼ ትንሽ ነገር ያስደስታችኋል ለምን እግዚአብሔር ሰላም ሁሉን የሚያርፍ ነው የሚያጽናና ነው የሚያረጋጋ ነው የሚያሳርፍ ነው ልብን የሚሞላ ነው ስለዚህ እግዚአብሔር ሰላም ልባችሁ ይግባ እግዚአብሔር ሰላም ወደ ቤታችሁ ይግባ ሰላም ለእናንተ ይሁን ያለበት ቀን ነው ይሄ ቀን በድንጋጤ ውስጥ ያላችሁ በፍርሃት ውስጥ ያላችሁ ይሄ መቼ መጣብኝ ይሄ ደግሞ ሊያልቅ ነው ነገ እንዴት ሆናለሁ ለምትሉ እነዚህን ሁሉ የሚያስጥል እግዚአብሔር ሰላም ነው ስለዚህ ሰላም ለእናንተ ይሁን ብሎ አላቸው ጌታ ከተፈጥሮ ከአካባቢ ጋር እንደ እግዚአብሔር ፈቃድ እንድንኖር የሚያስችለን እግዚአብሔር ሰላም ያለበለዚያ ሰላም የሌለን የታወክን እንሆናለን ተፈጥሮ ራሷ ሰላም አትሰጠን እግዚአብሔር ሰላም በውስጣችን ከሌለ እግዚአብሔር ሰላም በውስጣችን ካለ ግን ከተፈጥሮ ጋራ ከአካባቢያችን ሰዎች ጋራ ከጎረቤቶቻችን ጋራ ወገኖች ከሚያውቁንም ከማያውቁንም ጋራ በሃይማኖት ከሚመስሉንም ከማይመስሉንም ጋራ ትክክል በሆነው መንገድ መኖር የምንችለው እግዚአብሔር ሰላም ውስጣችን ሲኖር እግዚአብሔር ሰላም የሌለው ሰው ሁሌ እንደታወከ ነው ሌላውንም እንዳወከ ነው እንደረበሸ ነው ስለዚህ አርፋችኋል ወይ በእግዚአብሔር ሰላም አርፋችኋል ወይ አስተውላችሁታል ወይ ይሄ ሰላም ይሄ ሰላም በመስቀል ላይ የሞተውን ጌታ በማመን የሚመጣ ነው አዎ ይሄንን ትንሽ ነገር ልንገራችሁ ያለፈው ታሪካችን በመስቀሉ ላይ ሲያከትም አዲሱ ታሪካችን ማለት የሰላም ህይወት ከመስቀሉ በኋላ በትንሳኤ የሚጀምር ምንድነው ምን ማለት ነው ያላችሁ እንደሆነ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምን ይላል ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል አሁን አዲስ ሆኗል ይላል እናንተ አዲስ ሰዎች ያረፋችሁ ሰዎች ለማረፍ አይደለም የምንሰራው ለማረፍ አይደለም የምንሰግደው ለማረፍ አይደለም የምንጾመው ለማረፍ አይደለም የምንቀድሰው የምናስቀድሰው ለማረፍ አይደለም የምንዘምረው ስላረፍን ነው እግዚአብሔር ስላሳረፈን በመስቀል በከፈለው ዋጋ ከኃጢአት አሳርፎናል ይሄ የመጨረሻው ጽድቅ ጨብጠናል ማለት አይደለም ያረፈ ደግሞ ምን ይላል እናንተ ሸክም የከበዳችሁ ወደ እኔ ኑ ይላል ምንድነው መጀመሪያ እኛ ሸክም የከበደን ሸክም ኃጢአት ነው ሸክም የአዳም መርገም ነው ሸክም የሞት ህይወት ነው እናንተ ሸክም የከበዳችሁ ወደ እኔ ኑ ይልና እኔም አሳርፋችኋለሁ ይላል ያንን ሸክማችሁን ከእናንተ ላይ መጣል የምችል እኔ ብቻ ነኝ ይሄ ደግሞ መስቀል ላይ በከፈለው የኃጢአት ዋጋ ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞተው ሞት የተከናወነ ነው ያንን አምነን ስንወስድ ያንን አምነን ጌታ ለኔ ነው የሞተው እኔ ጌታ ሲሞት እኔን ተሸክሞ ነው የሞተው በመስቀሉ ውስጥ ነበርኩ አዳም ሲወድቅ እኔን ተሸክሞ እንደወደቀ ዳግማዊ አዳም ኢየሱስ ክርስቶስ ደግሞ በመስቀል ላይ ሲሰዋ እኔን ይዞ ነው የሞተው ስለዚህ ከሱ ጋር ተሰቅያለሁ የሚል እምነት ልባችን ውስጥ ሲገባ ትንሳኤውን በሚመስል ትንሳኤ እንነሳለን ወደዚህ ልመልሳችሁና እናንተ ሸክም የከበዳችሁ ወደ እኔ ኑ አሳርፋችኋለሁ ካለ በኋላ ቀንበሌን ተሸከሙ ይላል ማረፍ ኃላፊነት አለበት ማለት ነው እንግዲያው ስንኖር ደግሞ አያችሁ ያን የኃጢአት ሸክም ከኛ ላይ ያወርድና የሱን ቀንበር ያሸክመን ቀንበር ማለት ኃላፊነት ማለት ነው ክርስትና ኃላፊነት አለበት በአግባቡ ነው የምንኖረው በስርዓት ነው የምንኖረው በህግ ነው የምንኖረው በመታዘዝ ነው የምንኖረው በቅድስና ነው የምንኖረው ስለዚህ ያን ሸክም እንሸከማለን መተን አሁን የምንጾመው ጾም የምንጸልየው ጸሎት የምንሰግደው ስግደት ያ የኃላፊነት ስግደት እንጂ ለማረፍ አይደለም ክርስቶስ አሳርፎን ቀንበራችንን ጥሎታል ክብር ይሁንለት ሸክማችንን አስወግዶታል ሞታችንን ድል አድርጎታል ህይወት ሰጥቶናል ሰላም ልባችን ውስጥ ሊገባ ይገባል ስለዚህ ከዚህ የተነሳ እኔ ያረፍኩ ነኝ ብላችሁ ስትሉ እረፍት ወደ ልባችሁ ይመጣል ገና የምትቅበዘበዙ እንዳልዳነ ሰው የምትሆኑ ከሆነ ግን ወገኖች ዋጋ የለውም ስለዚህ እረፍት ወደ ልባችን እንዲገባ ይሄ የክርስቶስ ሰላም ለእናንተ ይሁን የተባልንበት ሰላም ክርስቶስ በሞቱን ድል አድርጎ በትንሳኤው አስነስቶ የሰጠን ሰላም ወደ ቤታችን የሚገባው ከአካባቢ ጋር ሰላም የሚሰጠን ከሁኔታ ጋር ሰላም የሚሰጠን ከሰዎች ጋር የምንኖርበት ሰላም የሚሆንልን ይሄ የተፈጸመልን የመስቀልን ነገር ዋጋው ሲገባ ነው። አንድ ነገር ልንገራችሁ። ጌታችን አምላካችን ኢየሱስ ክርስቶስ ኃጢአታችንን በመስቀል ላይ
ቀርደመሰሰው ይላል መጽሐፍ ቅዱስም ይሄንን እናምናለን። ኃጢአትን ብቻ አይደለም ጌታ የተመሰሰው እኛን ራሳችንን ገሎናል መስቀል ገሎን በጥምቀት እንደገና አዲስ ሆነን ነው የተወለድነው። ምሳሌ ልንገራችሁ ያንድ ሀገር መንግስት መጠጥ ከሀገሩ እንዲጠፋ ቢፈልግ መጠጥ እኔ ሀገር ላይ መኖር የለበትም የአልኮል መጠጥ በኔ ሀገር ላይ በጭራሽ መኖር የለበትም ብሎ ቢልና ተነስቶ የመጠጥ ቃዎችን ቢሰባብር መጠጦቹን ቢደፋፋ እንደዚህ ቢያደርግ መጠጥ ከሀገሩ ላይ አይጠፋ። ምክንያቱም ግብሮቹን ነው ያሰገደው ግብሮቹ ተግባር የሆኑትን ነገሮችን ነው ያሰገደው ዋናውን ሶርሱን አላጠፋው። ጌታችን ኢየሱስ ክርስቶስም ኃጢአትን ኃጢአት የሆኑትን ኃጢአቶችን ግብራቸውን ብቻ ሳይሆን የቸነከረው በመስቀል ላይ ፋብሪካውን ራሱ ያ ሀገር መጠጥ ማጥፋት ከፈለገ መጠጥ ፋብሪካን ነው ማጥፋት ያለበት መስበር ያለበት መግደል ያለበት ማፍረስ ያለበት የመጠጥ ፋብሪካን ፋብሪካው ነው መጠጥ የሚያወጣው። ስለዚህ ክርስቶስም በመስቀል ላይ ሲሰዋ ኃጢአትን ብቻ አይደለም ያጠፋው ኃጢአትን የሚፈበርከው የሰውን ሰውነትም ገደለው በመስቀል ላይ ክብር ይሁንለት። ሞቱን በሚመስል ሞት ከሱ ጋር ተተባበርን የተባለው ይሄ ነው። ትንሳኤውን በሚመስል ትንሳኤ ከሱ ጋር እንነሳለን። ስለዚህ የቀደመው አዳም ሳይሞት ዳግማዊው አዳም መሆን አንችልም። ህይወት ሊኖር አይችልም። ስለዚህ በመስቀል ላይ መሞታችንን ማመን መጽሐፍ ቅዱስ እንደውም ኦቁ ቁጠሩ ይላል። ኦቁ በባህላዊ ግስ ነው የሚናገረው። መሞታችሁን ኦቁ አውቃችኋለሁ እናንተ እግዚአብሔር ልጆች። መሞታችሁን ኦቁ ቁጠሩ ይላል። ቁጥር መጨረሻ ነው። ሳሊ ቢስል የሚያዛንፈው ነገር አለ። ታሪክ ጻፊ ቢጽፍ ታሪክ ያዛንፋል። ሙሉ ነው የሚባል ታሪክ የለም። ጉድለት ይኖረዋል። ሌሎችም ነገሮች ቢሰሩ እንደዚህ ናቸው። ቁጥር ግን ወገኖች ሁሉ ጊዜ ትክክል ነው። መንግስተ ሰማያት ሆናችሁ አንድና አንድ ብትደምሩ ሲኦል ውስጥም ያው አንድና አንድ ሁለት ነው። ቻይና ሆናችሁ አንድ ሲደመር አንድ ብትደምሩ ሁለት ነው። አሜሪካ መጣችሁ አንድ ሲደምሩ አንድ ሁለት ነው። ስለዚህ ቁጥሩ ትክክል እንደሆነ ወቁ። በቃ መሞታችሁ በመስቀል ላይ ይሄን ስናምን የእግዚአብሔር ሰላም ወደ ልባችን ይገባል። እና የእግዚአብሔር ሰላም የሚያሳርፍ ሰላም ነው እና በትንሳኤ ሰላም ነው ያገኘነው ልላችሁ ነው። እግዚአብሔር በመስቀል ላይ ቆላሲስ 1 ቁጥር 20 ላይ እንዲህ የሚል እግዚአብሔር ቃል አለ። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። በመስቀሉ ያደረገው ሰላም የጌታ ሰላም እንደዚህ አይነት ሰላም ነው። እንግዲህ ሰላሙ ሲገባን ከዝግጅት ወደ ድርጊት እንገባለን ማለት ነው። እግዚአብሔር ሰላም ሲያገኝ ሐዋርያት በተጠሩበትና እስከ ስቅለት ያለው ጊዜ የዝግጅት ጊዜያቸው ነበር። ከእግሩ ስር ተቀምጦ የተማሩበት ተአምራቱን ያዩበት ብዙ ነገር ያደረጉበት እና የትምህርት የዝግጅት ጊዜ ነበር። ከስቅለት እስከ ትንሳኤ ያለው ጊዜ ደግሞ የሽግግር ጊዜ ነበር። የጨለማ ጊዜ፣ የፈተና ጊዜ። ሳንፈተን ወደ ተግባር አንገባ፣ ወደ ድል አንገባ፣ ወደ አሸናፊነት አንገባ። ከተጠሩበት እስከ ስቅለት ያለው የልምምድ የስልጠና እግዚአብሔር እንዴት አድርገው እንደሚያገለግሉ የተማሩበት ጊዜ። ከዕለተ ዓርብ እስከ ትንሳኤ ደግሞ ያለው ጊዜ የሽግግር ጊዜ፣ ከዓመተ ፍዳ ወደ ዓመተ ምሕረት የሚሻገሩበት፣ ከተማሪነት ወደ አስተማሪነት የሚሻገሩበት፣ ከተራ ሰውነት ወደ ሐዋርያነት የሚሻገሩበት፣ ትልቅ ወደሚሆኑበት የሚሻገሩበት ጊዜ ነበር። ከትንሳኤ በኋላ የሰሙትን ሰላም ወደ ድርጊት ወደ ተግባር ይቀየሩበት። ያን የእግዚአብሔርን ሰላም በዓለም ዙረው ሰላም ሆኗል፣ ድል ሆኗል፣ ማሸነፍ ሆኗል፣ ሕይወት ሆኗል እያሉ የሰበኩበት ጊዜ ነው። እንግዲህ ይሄንን ያክል ካልኳችሁ በእስር ቤት ሆነው ቅዱሳንን ያዘመራቸው የካታኮምብ እስረኞችን ወደ አንበሳ አፍ እየተወረወሩ በመጋዝ እየተተረተሩ ለወደደን በደሙ ካሸናፊዎች በላይ ላደረገን ለሱ ክብር ይሁን እያሉ ሞታቸውን እንደ ክብር የቆጠሩት ይሄ ሰላም ልባቸው ውስጥ ስላለ። ቅዱስ ጊዮርጊስ ሲሰዋ ሲገደል የሚመቸው ነው አይደለም እየዘመረ የሞተው ይሄ የእግዚአብሔር ሰላም ውስጥ ስላለ። ሲላስና ጳውሎስ በእስር ቤት ሆነው እጅና እግራቸው በግርበረት በሰንሰለት ታስሮ ቀን ሲደበደቡ ሲገረፉ ውለው ከሚቆጠቁጣቸው ቁስልና ከታሰሩበት ሰንሰለት በላይ ግን ውስጣቸው የእግዚአብሔር ሰላም ስለነበረ ሌሊት ተነስተው ይዘምሩ ነበር ይላል። ያ መዝሙር ሰንሰለታቸውን ከእግራቸው ጣለ። ስለዚህ የእግዚአብሔር ሰላም እንደዚህ ነው። የእግዚአብሔር ሰላም ውስጣችን ሲገባ
ረፍት ነው የሚሆነው በመከራ ውስጥ እንኳን የምንስቅ እንሆናለን ስለዚህ እግዚአብሔር በዛሬው ዕለት ወደ ተዘጋው ቤት ገብቶ ሰላም ለእናንተ ይሁን እንዳለ አላምን ያለውንና መነሳቱን ጌታ መጀመሪያ የተነሳ ጊዜ ስላላየው ባይኖቼ ካላየሁኝ የተወጋ ጎኑን ነክቼ እጆቹን እንዳስሼ ካልሆነ አላምን ያለውን ቶማስን ያመንክ እንጂ የተጠራጠርካቱን ብሎ ራሱን የገለጠበትን የምንሰብክበት ነው በተለይ ሰላም ለእናንተ ይሁን የሚለውን አጥብቃችሁ እንድትይዙ ፈልጋለሁ እንግዲህ ወገኖቼ የስተትና ያለማወቅ ጊዜ ሊያልፍ ይገባል ሁልጊዜም እውነትን ልንናገር እውነትን ልንከታተላት የእውነት ሰዎች እንድንሆን መክራችኋለሁ እውነትን ለማወቅ ትልቅ ጥረት ይጠይቃል መጣር አለብን እውነትን ለማወቅ እውነት ኢየሱስ ክርስቶስ ነው እውነት የቤተ ክርስቲያን ትምህርት ነው እውነት ሃይማኖታችን ናትና እውነትን ለማወቅ መጣር አለብን እውነትን ስናውቅ ነው የሌላውንም እውነት የዓለሙንም እውነት ማክበር የምንችለው ሐሰቱንም ሐሰት ማለት የምንችለው እውነትን ለመናገር ደግሞ ትልቅ ድፍረት ይጠይቃል ሐዋርያት ወገኖቼ እውነትን ለማወቅ ስለጣሩ እግዚአብሔር እውነትን ስለገለጠላቸው ያንን ያወቁትን እውነት ሳይፈሩ በሰው ሁሉ መካከለ ሄደው ተናገሩ ትልቅ ድፍረት ይጠይቃል ደፈሩ ያስደፈራቸውም ምንድነው ማወቃቸው ከዛ ደግሞ እውነትን ለመኖር ትልቅ መስዋዕትነት ያስከፍላል በአለም ያስጠላል ያስገፋል በጓደኛ ሊያሳጣን ይችላል ገንዘብ ሊያጠቅም ሊያሳጣን ይችላል በስጋችን የምንጎሳቆልበት ሊሆን ይችላል መስዋዕትነት ግን ያስከፍላል እውነት ግን ወገኖች በኋላ አትራፊዎች ነው ምን ሆነው በኋላ ወገኖች አሸናፊዎች ነው ምን ሆነው እንግዲህ ይሄ ማለት ነው እውነትን ለመረዳት ብሩህ ልቡና ዘብር ብሩህ ልቡና ይስጣችሁ እውነትን ለመናገር ንጹህ ህሊና እውነትን ለመኖር ደግሞ የሰው ሁለንተና ስብዕናችን ሁሉ ይፈልጋል ስለዚህ ክርስቶስ እውነት ነው ዛሬ ያገኘነው ሰላም እውነት ነው በመስቀል ላይ መሞታችን እውነት ነው ከሱ ጋር መነሳታችን እውነት ነው ይሄን እውነት በደንብ ልንረዳውና ልናጭበረብረው አይገባም ልናመቻምቸው አይገባም እና ሰላም ያገኘን ሰዎች ነንና እውነትን ለማወቅ ጥረት እናድርግ እውነትን ለመናገር ድፍረት ይኑረን እውነትን ለመኖር ትልቅ መስዋዕትነት እንክፈል ሁለንተናችንን ለእውነት እንስ እግዚአብሔር ቸርነት የወላዲተ አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋር ይሁን አባቶቻችን በረከታቸው ድልማትነሳ ረድኤታቸው ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር